ኢህአዴግ አንድ ውህድ ሀገራዊ ፓርቲ እውን መሆን አሁን ያለውን ችግር በመፍታት ሀገሪቱ ወደ አንድ ምዕራፍ የሚያሸጋግር መሆኑን የዴዴን ከፍተኛ አመራሮች ተናገሩ። አመራሮቹ የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ዴዴን ማዕከላዊ ኮሚቴ ጽህፈት ቤት ኃላፊ አቶ ሞገስ ባልቻና አቶ ኤልያስ ሽኩር የድርጅቱ ስራ አስፈጻሚ ከደቡብ ሬዲዮና ቴሌቪዥን ድርጅት ጋር ባደረጉ ቆይታ የኢህአዴግ የውህደት ጥያቄ ቀደም ብሎ በድርጅቶች ሲነሳ የነበረ መሆኑን ገልጸዋል። ውህደቱም አስፈላጊነቱ ታምኖበት በርካታ ሂደቶች ማለፉን ጠቅሰዋል። ግልጸኝነት የጎደላቸው ጉዳዮች የተነሱ ማብራሪያ የተሰጠባቸው ጥያቄ የሚያስነሱ ጉዳዮች ተነስቶ ማብራሪያ የተሰጣቸው ዘን እነዚህ ሀሳቦች ሲመጡ ሁሉም ጋር ያለው ፍላጎት ምንድን ነው? አስፈላጊ ነው የሚል አጋሮቹ ጋር ብንወስድ የኢህአዴግ የድርጅቶች ጋር መወስደን ብናይ አስፈላጊ ነው የሚል ነው። ውህደቱ አስፈላጊ ነው የሚል ነው። ውህደቱ አስፈላጊ የሚያደርግባቸው በርካታ ፖለቲካዊ ምክንያቶች አሉ፣ ኢኮኖሚያዊ ምክንያቶች አሉ፣ ማህበራዊ ምክንያቶች አሉ፣ ህገ መንግስታዊ ምክንያቶችም አሉት ማለት ነው። ህገ መንግስታዊ ምክንያቶቹ አንዱ ህገ መንግስቱ ከመግቢያው ጀምሮ አንድ የፖለቲካ የኢኮኖሚ ማህበረሰብ የመገንባት ነው ራዩ በህገ መንግስቱ ላይ ተቀመጠው መዳረሻችን ይሄ ነው ብለው ውህደቱ ረጅም ጊዜ ውይይት ሲደረግበት የመጣ ከዛ በኋላ ባለፈው ጉባኤ ውሳኔ የሰጠበት ከዛ በኋላ ዝርዝር ጥናቶች ሳይንቲፊክ ጥናት ተካሂዶ ከጥናቱም በኋላ በእኛ ፓርቲ ደረጃ ስራ አስፈጻሚው ማዕከላዊ ኮሚቴ በበቂ ደረጃ ተወያይቶበት ወስኖ የገባበት ጉዳይ ነው። እንደ ፓርቲ አቋም ይዘን የገባንበት ነው የሚለው ነገር ላይ በደንብ የያዝ ነው። ውህደቱ የፌዴራሊዝም ስርዓትን በማጥፋት አህዳዊ ስርዓትን ለመተካት ነው በሚል ከአንዳንድ አካላት የሚነሳው ሀሳብ የፓርቲ ፕሮግራምን ጠንቅቀው ካለመረዳት የመጣ መሆኑንም አስረድተዋል። መልሳለሁ ብሎ ነው የሚንቀሳቀሰው ማለት ነው። ከዚህ አንጻር በተለይ አሁን የብልጽግና ፓርቲ ዋልታረገጥ አስተሳሰቦችን ወደ መሀል በማምጣት ሚዛናዊ በማድረግ አስታርቆ አገራችንን ውስጥ ያሉ አቅሞችና ሀብቶችን አስተባብሮ ወደ ተሻለ እድገት ደረጃ ለመጓዝ ያለመ ነው። የኢህአዴግ ውህደት በሀገሪቱ የተለያዩ አካባቢዎች ሲፈጠር የነበረውን ችግር በመፍታት ሀገሪቱን ወደ አንድ ምዕራፍ ያሸጋግራል ያሉት የዴዴን ከፍተኛ አመራሮች ዴዴን ቀደም ሲል በክልሉ ያለውን ውሳኔ ሰጭነት አያዳክምም ብለዋል። የክልሎቹ ፓርቲዎች የመወሰን ነጻነት የነበራቸውን አሁን ወደ ብልጽግና ፓርቲ አንድ ውህድ በመሆንበት ሰዓት ያሳጣል የሚል የለም። በዚህ መንገድ ማየት ጥሩ ነው። ከዛ ያለፉ ጉዳዮች ደግሞ መንግስታዊ ጉዳዮች ካሉ መንግስት በራሱ በክልሉ በየራሱ በህገ መንግስቱ ስርዓት መሰረት የሚሄድበት ነው። ፖለቲካ ፓርቲ አጠቃላይ ህዝቡ ሞቢላይዝ የሚያደርግ አቅጣጫውን ግልጽ የሚያደርግበት ከሆነ እስከሆነ ድረስ የተለየ አያስደርገውም። አንዱ እሱ ነው። ሁለተኛ ነገር ደግሞ አንድ የኢኮኖሚና የፖለቲካ ማህበረሰብ ነው እንገነባለን ምንል ከሆነ የአገራችን የፖለቲካ እንቅስቃሴ ወደ ተመሳሳይ አቅጣጫና አካሄድ መሄድ ይኖርበታል ማለት ነው። በፓርቲ ውስጥ አንዱ የስልጣን አካል ትልቁ አካል የሚባለው ጉባኤ ነው። ይሄ ጉባኤ ከጉባኤ እስከ ጉባኤ እንደ ፓርቲ የሚሰሩ ዝርዝር ስራዎች ይወስናል። ይሄ ሲወስን ይሄ ጉባኤ ማለት የሁሉም ክልሎች ተወካዮች በየአካባቢያቸው በሚሰጣቸው እንትን መሰረት ተወክሎ መርቶ ጉባኤ ከጉባኤ እስከ ጉባኤ ፓርቲ የሚሰራቸው ስራዎች ዝርዝር ስራዎች ነው ውሳኔ የሚሰጠው። ቀጥሎ ማዕከላዊ ኮሚቴ አለ። ከማዕከላዊ ኮሚቴ በኋላ ስራ አስፈጻሚ አለ። ከስራ አስፈጻሚ ቀጥሎ ደግሞ በፌዴራልም ደረጃ በክልል በዞን እያለ ሴክሬታሪ ጽህፈት ቤቶች ይኖራሉ። ይህን የሚያስፈጽሙ በየጊዜ ማዕከላዊ ኮሚቴ ስራ አስፈጻሚ የወሰናቸው ውሳኔዎች ያስቀምጣል። ስለዚህ ጉባኤው በጋራ የወሰነው ውሳኔ የሚፈጸምበት እንጂ የአንዱ ሚና ከፍ የሚያደርግ የአንዱ ሚና ዝቅ የሚያደርግ አይደለም።